በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳና የሽንፋ ከተማ አንዳንድ ነዋሪዎች በበርካታ ግንባሮች ሽንፈት የገጠመው ያሉት የህዋት ኃይል ኃይሉን አሰባስቦ ሽንፋንና አከባቢውን የጦር አውድማና መሸጋገሪያ ለማድረግ ያደረገው ሙከራ አልተሳካም ብለዋል። አስተያየታቸውን ከሰጡን መካከል በሽንፋ ግንባር የሚገኙ ነዋሪ አንዱ ናቸው። ህዋት ሳምሪ የተባለውንና የቅማንት ኃይልን አደራጅቶ ገብቷል ብለዋል። በጋይንትና ደብረታቦር በጋሽና በራያና ቆቦ አከባቢና በዚህ በማይጠብሪ ሲመጡ ሲዳከሙ ይህኛውን ሰፊውን የስጋን ቀጠና ለማስለቀቅ የተደረገ ሙከራ ነው። እንግዲህ ሙከራው በከፍተኛ ሁኔታ እየተመታ ያለበት ሁኔታ ነው ያለው። በኋላ እንግዲህ በሱዳን ነው የመጡት። ከዛ ነው እንግዲህ ሳምሪ ቡድን የመጣው ከቅማንት ጋር ተጠናሽ ነው የመጡትኝ። ስለዚህ ከዛ በኋላ ምንድን ያደረጉ ሽንፋን መውረድ ነው የፈለጉት። እንደማይካድረው መጀመሪያ ዙር የመጡትኝ አልተመለሱም። እንዳለ ዶግ አመድ ነው ሆነ የቀሩት። እነዛ ሲመጡ ከፍተኛ ኃይል በጉንዶ በኩል ደግሞ አሁን የጉንዶ እንደቀጠለ ነው ያለው። ውጊያው በጣም የውጊያ ቀጠና ያለው ጉንዶ ገንጫና ጉባኤ አካባቢ ነው። የሽንፋ ከተማ ቀበሌ አስተዳዳሪ አቶ በለጠ ዳምጤ ቡድኑ የሽንፋ ከተማንና አካባቢውን የጦር አውድማ በማድረግ ወደ ሌሎች የአማራ ክልል አካባቢዎች ለመሻገር ያደረገው ጥረት በተደረገው ውጊያ ከሽፏል ነው ያሉት። ወደ ሱዳን የገባ የህወሓት አሸባሪ ቡድን በመደራጀት ከአንድ ጊዜ ሁለት ጊዜ በማድረግ ወደ ቀጠናው በሰፊው ገብቷል። በታቀደ መልኩና በተጠና መልኩ ይህንን ቀበሌ ሽንፋ የሚባል ከተማ ድረበዳ አድርጎ መሸጋገሪያ ወደ ቋራ መስመር ለመዘርጋት ነው እና የነበራቸው። ያው ወደ ከተማው መግባትና ዘልቆ ከተማውን የፈለገውን ነገር ማድረግ አልተቻለም። ተመቶ ዋጋ ከፍሎ የሄደበት ሁኔታ ላይ ተፈጠረው። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው ከነሐሴ 26 2013 ዓ.ም ጀምሮ በአካባቢው ከ1200 በላይ የጠላት ያሉት ታጣቂ ከሱዳን እንደገባና በተወሰደ እርምጃ 175 ያህሉ ሲገደሉ ሌሎች በርካቶች ተማርከዋል ወይም ቆስለዋል ብለዋል። ሽንፋ የጀመረው የጦርነት አባዜ በመሀላችን ጉባኤ ጀጀቢትና ፖሊስ ወደ ባድማና በዙሪያው ባሉ ዳስ ጉንዶ በቱመት አቅጣጫ ከሱዳን በመግባት የተለመደውን ሲኦል መንገድ መርጦ የተንቀሳቀሰ ቆይቷል። ከ1200 እስከ እዛም በላይ የሚሆን ኃይል እንደገባ ነው የተማረኩት ሰዎች የሚገልጹት። አሁን ባለው ሁኔታ 175 በላይ ተደምስሷል። ተማረከ ያለም ኃይል አለ። ቡድኑ ወደ ሱዳን እንደገና መውጣት የማይችልበት ሁኔታ እንዳለ የተናገሩት አቶ ደሳለኝ የመንግስት ኃይል እየተከታተለ እያጠቃ እንደሆነም ተናግረዋል። በገባበት መንገድ መውጣት አይችልም። አስፈላጊውን እርምጃ እየተወሰደ እየተበተነ ሬዲዮኖችን እየጣለ ራሱን የማውጣት ስራ እየሞከረ ነው ያለው። ጠላት ወጣበት ያለውን መንገድ ሁሉ ስለተዘጋ ወደ ሱዳን መልሶ ለመውጣት ያስባል። መውጣት አልቻለም። ይመታል። ሌሎች ትንሽ መንደሮችን መስቶ ለማለፍ ይፈልጋል። አልቻለም። በዚህ መንገድ እሱ የሄደበትን የገባበትን እየተከተል እየተደመሰሰ ነው ያለው። የቅማንት ዴሞክራሲያዊ ፓርቲ ወይም ቅዴፓ ምክትል ሊቀመንበር አቶ አውግቸው ማለደ ስለ ቅማንት የተባለው ስሞታ የተለመደ መሆኑን አመልክተው ሳምሪ ከቅማንት ጋር የሚያገናኘው ነገር የለም፣ የቅማንት ማህበረሰብም ስለተባለው ነገር የሚያውቀው ነገር የለም ሲሉ ምላሽ ሰጥተዋል። ዛሬ መሳይ ተደርጎ እየተሰጠ ያለ ታርጋ አይደለም። ዝሮ ዝሮ ሳምሪ የሚባለው ቡድን ከኛ ማህበረሰብ ወይም ከቅማንቱ ህዝብ ለተቀላቅሎ የተዋጋ መሆኑን የቅማንት ህዝብ ያውቀው ምንም አይነት መረጃ የለውም። ነገር ግን በግል ደረጃ የገባ ኃይል ኑሮ ከሆነ የቅማንት ህዝብን ያንን ኃይል የመከተን የቆየ ከአሁን በፊትም አሁንም ላይ ምንም አይነት የተቀላቀለ ኃይል እንደሌለ ነው የምናውቀው። ይህ በእንዲህ እንዳለ ለሀያ ቀናት ያህል በህወሓት ቁጥጥር ስር የነበረችው የዋግምራ ብሔረሰብ አስተዳደር ዞን ማዕከል ሰቆጣ ከተማ ከባለፈው አርብ ጀምሮ ከቡድኑ ነጻ መውጣት መቻሏንና ማህበራዊ ተቋማት ወደ መደበኛ ስራቸው እየተመለሱ መሆናቸውን የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶቼ ቬለ ተናግረዋል። ሆኖም ህወሓት ጠቅሎ ከብሔረሰብ አስተዳደሩ እንዳለቀቀም ጠቁመዋል። ሰቆጣ እንግዲህ ዛሬ አጠቃላይ የአመራር ውይይትም ያደረግንበት ሁኔታ ነበር። ትላንት አጠቃላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የወጣቶች መድረክ ከመንግስት አገልግሎት ጀምሮ የንግድ እንቅስቃሴዎች ወደ ነበሩበት እንዲመለሱ የሚል አቅጣጫ አስቀምጠናል። ትላንት የጀማመረ ነገር አለ፣ ዛሬ ተጠናክሮ ቀጥሏል። አሁን አበዜሌ ወረዳ ሙሉ በሙሉ ማጽዳት አልቻልንም። ሰቆጣ ወረዳም በከፊል ተመራ የሚባል ቀበሌ አካባቢ በተወሰነ ቁጥር ይታያሉ ተብሎ ይታሰባል። ከዛ ውጭ ያሉት ወረዳዎች ግን ሞስት ከነሱ ውጭ ሆነዋል። ቀደም ሲል በህወሓት ተይዘው የነበሩ የደቡብ ጎንደር ዞን ከተሞችም ወደ መደበኛ እንቅስቃሴ እየተመለሱ እንደሆነ የዞኑ አስተዳደር አመልክቷል። በቤኒሻንጉል ጉሙዝ ክልል ካማሺ ዞን ሴዳል፣ አጋሎሜጢ እና ምሽጋ በተባሉ ወረዳዎች ውስጥ በታጣቂዎች ከዚህ ቀደም በተደጋጋሚ ጥቃቶች መፈጸማቸውን የክልሉ ሴቶች ወጣቶችና ህጻናት ጉዳይ ቢሮ አስታውቀዋል። እንደ ቢሮ ኃላፊ ወይዘሮ አለምነሽ ደጃሽ በካማሺ ዞን በአጋሎሜጢ እና ምሽጋ በተባሉ ስፍራዎች ከግንቦት 9 2013 ዓ.ም አንስቶ በታጣቂዎች የበርካታ ሰዎች ህይወት አልፈዋል። በዞኑ ሰላም ለማስፈን የክልሉ አመራሮች በተገኙበት ከዚህ ቀደም የሰላም ጉባኤ መካሄዱን የገለጹ ሲሆን ባለፈው ቅዳሜ በነዋሪው ላይ ጉዳት
ጉዳት መድረሱን አብራርተዋል። በካማሺ ዞን ምሽጋ ወረዳ ባለፈው ናሴ 24 2013 ዓ.ም ደግሞ ከ30 በላይ ሴቶች በእነዚሁ ታጣቂዎች በደረሰባቸው ጥቃት በአንድ ስፍራ ህይወታቸው ማለፉንና የወረዳው ነዋሪ በሰላማዊ ሰልፍ ድርጊቱን ማውገዙን አክለዋል። በወረዳው በታጣቂዎች የሚደርሰውን ጥቃት የፌዴራልና የክልል ጸጥታ ኃይሎች ትኩረት በመስጠት በአስቸኳይ እርምጃ በመውሰድ ማስቆም እንዳለባቸውም ተናግረዋል። በእናቶች ላይ የተደረሰ ያለው ግፍ በተጨባጭ ሁኔታ አሁን በተለይ አሁን እዛ ቀበሌ ከአርባ በላይ ነው አሁን እናቶች ላይ ዘግናኝ አስጠያፊ የሆነ ግፍ ነው አሁን የተፈጸመባቸው ያለ። በጣም በሚገርም ሁኔታ ከእነዚህ ከአርባ በላይ የሚሆኑ እናቶች በጣም በሚያሳፍር ሁኔታ እርጉዝ እናት የሆነች እንኳን ተደብድባ ህይወቱ አስከሚያል ካልሞ በዱላ ተደብድባ ካልሞተች ደግሞ በአንድ ላይ ተሰብስቦ ቤት የመረሽ ነው ሁኔታ ነው ሲደረግ የነበረ እና በጣም አስጠያፊ ድርጊት ነው ይሄ። በቃ ይሄ ተሰምቶን እንደ ህዝብም እንደ ሴትም እንደ ወጣትም እኛ እንግዲህ ከመጀመሪያ ጀምሮ ሲጀመር ሽፍታዎች ወደ ጫካ ሲገቡ ራሱ ብዙ ወጣቶችን ብዙ ህጻናትን ሳያውቁ በማገደድም በማስፈራራትም ወደ ራሳቸው ወስዶ የተለያየ አደጋ የሰጧቸው እነዚህ ህጻናት ወጣቶች ላፌሙዝ እንዲሆኑ ጭምር እያሉ ያለው ይሄ ሳያንስላችሁ ቀርቶ ደግሞ አሁን ወደ እናቶች የማግደል ሁኔታዎች አሁን ትናንትና እንግዲህ በህዝቡ ወጣቱንም ሴቶቹም በቃ በሰላማዊ ሰልፋችን በቃ ድምጻችን አሰምተን ይሄ ነገር መወገዝ አለበት የሚል አቋም ነው ትናንትና ድጋፍ ሰልፍ ያደረግነው። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊና ምክትል ኮሚሽነር ኢንስፔክተር ምስጋናው እንጅፋታ በዞኑ ያለው የጸጥታ ሁኔታ አሳሳቢ መሆኑን አመልክተዋል። በዞኑ በተለያዩ ወረዳዎች ውስጥ ጸረ ሰላም ያሉት ኃይል በነዋሪ ውስጥ በመደበቅና በቤት ውስጥ በመሆን በጸጥታ ኃይሎች ላይ እንደሚተኩስ ገልጸዋል። ባለፈው ሰኞና ማክሰኞ በዞኑ ምሽጋ ወረዳ ድዲሳ ቀበሌ ውስጥ ከ50 በላይ ሰዎች ላይ ጉዳት መድረሱን ኃላፊው አስረድተዋል። የዞኑ የጸጥታ ሁኔታ አሳሳቢ በመሆኑም ተጨማሪ የጸጥታ አስከባሪዎች ወደ ስፍራው እንዲላኩ መጠየቃቸውን ኢንስፔክተሩ አክለዋል። ጉዳት ከመስፋቱ በፊት የጸጥታ ኃይል ገዛ እንዲያደርግ ፌዴራልም ከመከላከያም በቂ ኃይል ተመድቦ አካባቢውን ማዳን አለብን የሚል በተደጋጋሚ እያነሳን ያለ ነው እና ከዛ ጋር ተያይዞ አሁን እንደ ከመጅ ዞን ያለውን የጸጥታ ሁኔታ ከባድ ነው የሚለው ነው በኛ ግምገማ ማለት ነው። አሁን ከ50 በላይ ሴቶች እንደተጎዱ የሚል ነገር አለ። ባለዎች ገንፎይ ጌሳ የሚባል ቀበሌ ላይ እሱን ለማጣራት በደንብ ስለ ትክክለኛ ነቱ የጸጥታ ኃይል እዛ አካባቢ ተቀናጅቶ ለመግባት ጥረት እያደረገ ነው ያለው። ለመግባት ግን ቦታው ሙሉ በሙሉ በጸረ ሰላም ኃይል ቁጥጥር ስር ላይ ነች። ከዛ ጋር ተያይዞ ጉዳቶች በመረጃ ደረጃ ከ50 በላይ ሴቶች እንደተገደሉ የሚል መረጃ ነው ያለው። እዛ ውስጥ የተወሰኑ ወንዶች አሉ። በካማሺ ዞን እና በሌሎች የቤኒሻንጉል ስፍራዎች በታጣቂዎች ይደርሳሉ በተባሉ ጥቃቶች ከዚህ ቀደም የበርካታ ዜጎች ህይወት ያለፈ ሲሆን በሺዎች የሚቆጠሩ ደግሞ ቤት ንብረታቸውን ጥለው ተፈናቅለዋል። በዞኑ ሚያዝያ ወር ሴዳል በተባለ ወረዳም በታጣቂዎች ደርሰዋል በተባለው ጥቃት በርካቶች ህይወታቸው ያለፈ ሲሆን ከ4000 በላይ ዜጎች ደግሞ መፈናቀላቸውን የክልሉ የአደጋ ስጋትና ስራ አመራር ኮሚሽን መረጃ ያመለክታል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ለጋዜጠኞች ሲናገሩ ከመንግስት የተናጠል የተኩስ አቁም በኋላ መንግስት በትግራይ ክልል መዋቅር ባይኖረውም ለትግራይ ህዝብ ከተለያዩ ሰብአዊ ረጂ ድርጅቶች 101 ሚሊዮን የኢትዮጵያ ብር 759 ሺህ ሊትር ነዳጅ መጓጓዙን፣ በተጨባጭ ለህወሓት መሳሪያ መድኃኒትና ምግብ የሚያቀብሉ ረጂ ድርጅቶች በመኖራቸው 2 የጭነት መፈተሻ ማሽኖች መተከላቸውን ገልጸዋል። የሰብአዊ ድጋፍ ክልከላ አለ በሚል በተደጋጋሚ የሚነሳው ክስ ተቀባይነት የሌለው መሆኑንም ጠቅሰዋል። 528 የሚሆኑ እርዳታ የጫኑ ምግብ ነክ የሆኑ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው ስቶክ አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርጓል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው። ውሃን ለማከም የሚያገለግሉ
መድኃኒቶችንም ያካተተ ነው። ህወሓት ወደ አፋርና አማራ ክልሎች በፈጸመው ጥቃት 4.5 ሚሊዮን ዜጎች ለጉዳት ተዳርገዋል ያሉት ሙፈሪያት በአፋርና አማራ ክልሎች መንግስታዊ ካልሆኑ ድርጅቶች እየቀረበ ያለው የሰብአዊ ድጋፍ በቂ ሆኖ አልተገኘም ብለዋል። ወደ ትግራይ እርዳታ ጭነው ከተጓዙ 538 ተሽከርካሪዎች ውስጥ 72 በመቶ ያህሉ አለመመለሳቸው ይህም እጅግ አሳሳቢና ጥርጣሬያችንን የሰፋ አድርጎታል ብለዋል። የረሃብ ስጋት ይከሰት ይሆን ተብለው ለተጠየቁት ሲመልሱም ለትግራይ ክልል ተረጂዎች ከተኩስ አቁም በኋላ ህዝቡን ለሁለት ወራት መመገብ የሚችል የምግብ አቅርቦት አስቀምጠን ወጥተናል ብለዋል። ለአንድ ወር ገደማ የሚበቃ ቀለብ ከፌዴራል መንግስቱ እዛ ትተን የወጣ ነው አለ። በተጨማሪነት ከዓለም አቀፍ ተቋማት እንደዚሁ ለአንድ ወር ገደማ የሚበቃ ትተን የወጣ ነው አለ። በአውሮፕላንም በየብስም ለማድረስ ደግሞ የተደረጉ ጥረቶች አሉ። ይሄ ጉዳይ ትክክል ከሆነ ቬሪፋይድ ሆኖ እንድናቀው እንፈልጋለን። ኃላፊነቱን መወጣት ያለበት አካል አልተወጣም ማለት ነው። በሌላ መልኩ የነበረው የምግብ መጠን በአግባቡ ለህዝቡ ውሎ ከሆነ በረሃም ምክንያት እንደዚህ አይነት ችግር የመፈጠር እድሉ አነስተኛ ነው። በትግራይ ክልል ስለሚገኙ ኤርትራውያን ስደተኞች ሁኔታም አሳሳቢነት እንዲገልጸዋል። የኤርትራ ስደተኞች ኬዝ እጅጉን ያሳስበናል። ሁለት ካምፖች ላይ በትግራይ ክልል ውስጥ ያሉ ስደተኛ ጣቢያዎች አሉ። ቀደም ሲልም ቦታው ላይ ተገኝተን ስጋት የነበረባቸውን የስደተኞች ጣቢያዎች ሁለት የስደተኛ ጣቢያዎች ዘግተን አንጻራዊ ሰላም አላቸው ወዳልናቸው የስደተኛ ጣቢያዎች አዟዙረናቸው ነበር። የህግ ማስከበር ዘመቻ ወቅት በተቻለ መጠን እነዚህን ዜጎች ስደተኞች ለመታደግ ያስችላሉ ያልናቸውን ስራዎችም ከሚመለከተው መንግስታዊ ያልሆነ ድርጅት ጋር ሆነን ስንሰራ ቆይተናል። የነበረን ስምምነት አሁንም ደህንነት የማይሰማቸው ስለሆነ የተሻለ ተቀያሪ ቦታ ላይ ካምፕ እንዲሰራላቸው የሚል ነበር። በዛ ስምምነት መሰረትም የቦታ ዝግጅት አድርገናል። በእኛ በኩል ወደዛ ቦታም መንቀሳቀስ እንዲችሉና ጊዜያዊ መጠለያ ውስጥ እንዲቆዩም ስምምነት ነበረ። አፈጻጸሙን በተመለከተ ግን በተባለው መሰረት እየሄደ ያልሆነበትና አሁንም እነዚህ ኤርትራ ስደተኞች የሞቱም እንዳሉ ታውቃላችሁ። የተለያየ ስጋትም እንዳላቸው ይታወቃልና በዛ ደረጃ የሚሰጠው ምላሽ አርኪም አጥጋቢም በቂም ሆኖ የሚታይ አይደለም። ሁሉም ረጅ ድርጅቶች በተመሳሳይ ይታል ይመዘኑ አይገባም ያሉት ወይዘሮ ሙፈሪያት ለትግራይ ህዝብ እየቀረበ ያለውን እርዳታ እያቀረቡ የሚገኙት በዋናነት የዓለም የምግብ ፕሮግራምና ማህበረ ረድኤት ትግራይ ናቸው ብለዋል። ረሃብን እንደ ጦር መሳሪያ መጠቀም ተፈጥሯዊ ባህሪም የህወሓት እንጂ የኢትዮጵያ መንግስት አይደለም ሲሉ ገልጸዋል።